ለጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈ ደብዳቤ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ለጠቅላይ ሚኒስትር አብይ አህመድ አሊ ሲል በጻፈው ደብዳቤ መሰረት የባልደራስ አመራሮች ላይ የደረሰ ያለውን መንግስታዊ በደል በተመለከተ በግልጽ ደብዳቤው ልኳል። ጤና ይስጥልን። ዶክተር አብይ አህመድ የጻፈውን ደብዳቤ የምንመለከት ይሆናል። አብራችሁን ቆዩ። ለጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አዲስ አበባ። ጉዳዩ በባልደራስ አመራሮች ላይ የደረሰ ያለውን መንግስታዊ በደልን በተመለከተ የተጻፈ ግልጽ ደብዳቤ። ይህንን ደብዳቤ በመጽፍሎት ወቅት እርሶ ለአሜሪካው ፕሬዝዳንት በጻፉበት ሳምንት ውስጥ መሆኑ ግጥምጥሞሽ ቢሆንም ኢትዮጵያ ላይ የደረሰው የፍትህ መጓደልና እኔ በመሰጠው አመራር ላይ ሾራራ አመለካከት የአሜሪካ መንግስት ይዞብኛል የሚል መነሻ ይዘው በመሆኑ እኔም በባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች ላይ የሚደርሰው ኢፍትሃዊ የሆነ መንግስታዊ በደል አስመልክቶ እርስዎ የሚመሩት መንግስት በሚወስደው እርምጃን ማውገዝ አግባብ ይሆናል ብዬ በማሰቤ ልጽፍልዎት ተነስቻለሁ። ይህ ወደ እርስዎ የተላከው ደብዳቤ ግልጽ እንዲሆን የተደረገው ለታሪክና ለኢትዮጵያን ጥያቄያችን በአግባቡ እንዲረዱ በመሻት ጭምር ነው። ክቡር ጠቅላይ ሚኒስትር፣ ሀገራችን በዚህ ወቅት ያለችበትን ውስጣዊም ሆነ ውጫዊ መከራም ለምን ተጫናት ብዬ ልጠይቅ አልሞክርም። ምላሽ እየተሰጠ ያለበትንም ሁኔታ በዚህ ደብዳቤ ለምን የሆነ በማለት ልተቸው አልፈልግም። የሚፈጽሙት የመረጡትን መንገድ በመሆኑ ወደፊት በዚህ ጉዳይ እመለስበታለሁ። ሆኖም ስለ ፍትህ መጓደል ለአሜሪካው ፕሬዝዳንት ጆ ባይደን የጻፉላቸውን ደብዳቤ ሀሳብ ካየሁት በኋላ ግንዛቤ ይኖሮት እንደሆነ በባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች ላይ የሚደርሰውን ኢፍትሃዊ ድርጊት ላስታውሰው በመውደዴ እንዲሁም ከመጪው መንግስት ምስረታ ጋር በተያያዘ በተደጋጋሚ በአደባባይ የሚያነሷቸውን የሽንገላ ቃላቶች አስታክኬ በፓርቲያችን አመራር ላይ የደረሰ ኢፍትሃዊ ተግባርና የርሰው መንግስት በደል እንዲያስቆሙ ልጠይቆ ነው። ክቡር ጠቅላይ ሚኒስትር፣ እንደሚያውቁት የፍትህ አሁ ከሆነው ውስጥ የመጀመሪያው የዘገየ ፍትህ እንደተነፈገ ይቆጠራል እንደሚባለው እርስዎ የሚያውቁት ይመስለኛል። የፓርቲያችን ከፍተኛ አመራር የሆኑት የሰላማዊና የሰብአዊ መብት ተሟጋቹ አቶ እስክንድር ነጋን ጨምሮ የፓርቲያችን አመራሮችን በእስር ላለፉት 15 ወራት ምስክር በግልጽ አላሳይም አሳይ በሚል ክርክር ብቻ ንጹሃኖች በስቃይ ላይ ይገኛሉ። ትላንት በህወሓት አመራር ዘመን የመናገርና የመጻፍ ነጻነቱ ተገፎ ከ10 ዓመት በላይ በእስር እድሜውን ያሳለፈውን እንዲሁም እመጫት ሆና በህወሓትም ይሁን አሁን ከመታጠባበት ተጎትታ ለእስራት ተዳርጋ ትላንትም ዛሬም መከራዋን የምታየው አስቴር ስዩምን የመሰሉ ፍትህ እንፈልጋለን የሚሉ ንጹሃንን ያለፍትህ መንገላታታቸው በእጅጉ ያሳዝነኛል። በንጹሃን ላይ እየደረሰ ያለው በደል ሁሌም ያስቆጨኛል። ከትላንትና የከተለው ህጋዊ ሽፋን ይያላበሱ ተቀናቃኝን ማንገላታት ማብቂያው እንዴትና መቼ ይሆን ይያልኩ እጠይቃለሁ። ወደ ፍርድ አደባባይ የተመላለሱ ፍትህ አጥተው ቤተሰቦቻቸው፣ ጓደኞቻቸው፣ የትግል አጋሮቻቸውና ደጋፊዎቻቸው ያዘኑ በርሶ መንግስት የፊጥኝ የታሰረችው ፍትህ ንጹሃንን ምን ያህል ያንገላታች እንደሆነ እየመሰከሩ ያሉት የርሶ መንግስት ስራ መሆኑን ባሰብኩ ጊዜ ታላቁ መጽሐፍ በሰዋይን ውስጥ ያለውን ጉድፍ ከመውጣት በፊት ባንተ አይን ውስጥ ያለውን ግንድ አውጣ የሚለውን ላስታውሶ በመፈለጌ ነው። ክቡር ጠቅላይ ሚኒስትር፣ መንግስትዎ አቶ ታዲዮስ ታንቱ አይነትን አዛውንት ላይ የሚሰራውን ግፍ ሳልቆጥረው ቀረች አይደለም። ምርጫውን በተመለከተ የተደረገው ማጭበርበር ሌሎች በሀገራችን ውስጥ ፍትህ ለማሳጣት የሚያደርገውን ሂደት ለምስክርነትና ለምሳሌነት አይበቃም ከሚልም አይደለም። ይልቁኑ እንደሚታወቀው እኛ ኢትዮጵያን መጀመሪያ ክፉ ጠላት ሃይማኖትና ሀገር ሊያጠፋ ሲመጣብን መጀመሪያ ጠላታችንን መከላከልና መመከት እንዳለብን ከአያት ቅድማያቶቻችን የወሰድነውን ትምህርት ጠንቅቀን በማወቃችን ሆኖ እንጂ። ክቡር ጠቅላይ ሚኒስትር፣ ያስታውሱ እንደሆነ የመልካም ዕድል ምሽት በአማረ ሁኔታ ባሰሩት መናፈሻ በተዘጋጀው የራት ግብዣ ተገኝተው ህዝብ ድርጅቶን ካልመረጠ በሰላም ስልጣን እንደሚያስረክቡ፣ ከተመረጡ ግን ከተቃዋሚዎች ጋር በጋራ እንደሚሰሩ የተናገሩትን ከምርጫውም በኋላ እርሶም ሆኑ ብዙዎቹ የፓርቲው አመራሮች ስልጣን ለተቃዋሚዎች እንዳገኙት የህዝብ ድምፅ እንደሚያጋሩ የተናገሩትን ባሰብኩ ቁጥር ጽድቁ ቀርቶብኝ በቅጡ በኮነነኝ እንድል የሚያደርጉ ተግባር ከሚመሩት መንግስቶ ከዕለት ዕለት የማይሻሻል መልኩ የሚታይ በመሆኑ ነው።
ለተቃዋሚዎች ስልጣን ማጋራት ያስፈልገው ያብዛኛው ህዝብ ድምጽ እንዳይባክል ለማድረግና የህዝቡ ድምጽ እንዲሰማ እንዲሁም ብዙ ምስቅልቅሎች ያለባትን ሀገራችን የሐሳብ ልዩነቶች ቢኖሩንም በማቻቻል ከድህነት እንድትወጣ ልማቷን ለማፋጠን ሰላሟን ለማስፈንና ከውስጥም ከውጭም የተጋረጠብን መከራ ተባብረን ለመመከት እንድንችል ነው። በአንጻሩ ለተቃዋሚዎች ስልጣን ማጋራት ከዚህ ምስኪን ድሃ የኢትዮጵያ ህዝብ ላይ ተወስዶ ባለስልጣኖቹ የሚኖሩትን የቅንጦት ህይወት ለመጋራት በፍጹም እንዳልሆነ ይስማኛል። ከእውነት ለኢትዮጵያ ማገልገልና መስራት እንደመታደል የሚቆጠር በመሆኑ ኩራት ነበር። ይሁንና መንግስቱ በባልደራስ ለነተኛ ዲሞክራሲ ፓርቲ አባላትና ደጋፊዎች ላይ ያዙት የበቀል በትር ከላይ ያነሳውትን እንኳን ዲመስል ይቀርና ፍትህ ለመጠየቅ እርሶና ድርጅቶ ምን አይነት የሞራል መሰረት ይኖሮታል እንድል ያደርገኛል። ክቡር ጠቅላይ ሚኒስትር የበቀል በትሮ በዶክተር በቃሉ አጥናፉ የፓርቲያችን የህዝብ ግንኙነት ኃላፊ እንዲሁም ለህዝብ ተወካዮች ምክር ቤት ተወዳዳሪ የነበሩት የኮተቤ ሜትሮፖሊታን ዩኒቨርሲቲ በተባባሪ ፕሮፌሰርነት ከሚሰሩበት ከምርምር ዳይሬክተርነታቸው እርሶ በብሔርና በካድሬ ተዋጽኦ ያስቀመጧቸው የዩኒቨርሲቲ ፕሬዝዳንት ተብዬ አድርባይነታቸውን ለማሳየት ዩኒቨርሲቲውን የአካዳሚክ ነጻነት ባልጠበቀ መልኩ በማንሳት ስርዓቶ ኢፍትሃዊ መሆኑን በጋድ ያሳዩበት ነው። በዶክተር በቃሉ አጥናፉ እጅግ ታታሪና ሀገር ወዳድ በነጻነት የሚስማማውን ሐሳብ የሚይዝ በጉብዝናው ዛሬ ደረሰበት ደረጃ የደረሰ ሀገሩን ለማገልገል ደከመኝ ሰለቸኝ የማይል ነው። ለባልደራስ በህዝብ ግንኙነት ኃላፊነት እንዲሁም ፓርቲው ከሌሎች አመራሮች ጋር በመሆን በተለይ ምርጫውን ተከትሎ የተዘጋጁ ቅድመና ድህረ ምርጫ ጥናቶች ሳይንሳዊ እንዲሆን አድርጎ ያዘጋጀም ለወደፊትም የሀገራችን ፍትሃዊና ነጻ ምርጫ በጥናት ላይ የተመሰረተ ለማድረግ መሰረት የጣለ ደፋር ጀግና የፓርቲያችንና የሀገራችን አለኝታ መሪ ላይ መንግስቱ ያሳረፈውን የበቀል በትር ከኢፍትሃዊነት ባሻገር ለተቃዋሚዎች ስልጣን አጋራለው የሚሉት ከዚህ ቀደም ለተቃዋሚዎች በህዋት የሚመራው ኢህአዴግ ገንዘብ የሚሰጣቸው ቀለብተኛ ተቃዋሚዎች እርሶም እንደ ያኔ መሰል ፓርቲዎችን ስልጣን ለማጋራት አስበው ከሆነ ይብላኝላቸው እንጋራለን ብለው ለሚጠብቁት እኛስ ለዶክተር በቃሉ አጥናፉ አይነት ታታሪ ሰው በችሎታው ማገልገል የሚችልበት የምርምር እና የትምህርት ተቋም ሀገራችን ሊኖራት አለመቻሉ በጣም ያሳዝናል። ስልጣኑንማ አሽከርነት ነው ብለን ባፍንጫችን ይውጣ ብለን እንጸየፈዋለን። ክቡር ጠቅላይ ሚኒስትር ካለፉት 3 አመት ስህተቶቹም የተማሩ መስሎይ ነበር። በካድሬና በተረኝነት መንፈስ የተሞላ የመንግስት መዋቅር አገራችንን ወዴት ሊወስዳት እንደሚችል መከላከያው ላይ የነበረበት ሁኔታ የውጭ ግንኙነት መስሪያ ቤታችን እንዲሁም የትምህርት ተቋማት ዋነኛ ማሳያዎች ሊሆኑት በተገባ ነበር። የውጭ ጉዳይ መስሪያ ቤት ውስጥ በተለያዩ ክፍለ ዓለማት በዲፕሎማሲ ስራ ላይ የነበሩ አምባሳደሮችና ሰራተኞች ወደ ሀገር እንዲመለሱ ያደረጉት በእነሱ ምትክ ለስራ ሳይሆን ለርሶ ታዛዥ በሆኑ ለመተካት መሆን የለበትም። ሆኖም በዶክተር በቃሉ አጥናፉ የተተኩትን ስናስብ ሀገራችን መከራዋ ገና ብዙ ወደፊትም የሚቀጥል ልጆቿም ለነጻነትና ለእኩልነት ትግል ወገባቸውን ማጥበቅ እንዳለባቸው ያስገነዝበናል። እንደ ዶክተር በቃሉ አጥናፉ አይነት ታጋይ እርሶና አሁን በስልጣን ላይ ያሉት ብዙዎቹ ጓደኞቻቸው ከህዋት ጋር አብራችሁ የኢትዮጵያ ህዝብን ቁም ስቅሉን በመታሳዩበት ወቅት ከትምህርት ቤት ትምህርት ቤት በቅንጦት አማርጣችሁ እንድትማሩ ስልጣንና ሁሉ ነገር በተመቻቸላችሁ ጊዜ ዶክተር በቃሉ አጥናፉ ህዋትን በሰላማዊ መንገድ ለመታገል ግንባሩን ሳያጥፍ እዩኝዩኝ ሳይል ሲታገል የነበረ ሀገር ወዳድ ጀግና ነው። በዶክተር በቃሉ አጥናፉ ላይ መንግስቱ ያደረሰው ከሌሎችም ብዙ የስርዓቱ ኢፍትሃዊነት አንጻር ሲታይ ተስፋ የምንቆርጥበት ሳይሆን ልንታገለው የወጣንለት ዓላማ ትክክለኛነት ማሳያ ነው። ትላንት እስክንድር የከተማችንን ቅርስ የማጥፋት ዘመቻ መሬት ወረራ የኮንዶሚኒየም ዝርፊያና የመሳሰሉ ኢፍትሃዊ ድርጊቶች በማጋለጣቸው ከደረሰባቸው ገፈት አንጻር ሲታይም ትንሹ ቢሆንም ለታላቁ ሀገር አሜሪካ በኢትዮጵያ ላይ ላሳየችው ኢፍትሃዊነት ከጻፉት ደብዳቤ አንጻር አይተው ምላሽ ቢሰጡ አሊያም ክቡርነቱ እንዳሉት ኢትዮጵያ ሁሌም ለነጻነት በመታደርገው ትግል ብቻዋን እንደሆነች ሁሉ እኛም ለነጻነታችን የምናደርገው ትግል ሁሉም ዜጎች በሀገራቸው እኩል እስከሚታዩ ድረስ የማንንም ይሁንታ ሳያስፈልገን ጠንክረን እየታገልን እንደምንቀጥል ልንገልጽሎ እፈልጋለሁ። ከአክብሮት ሰላምታ ጋር ጌታነህ ባልቻም በሻህ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ምክትል ፕሬዝዳንት።